ሄሎ ኤቭሪዋን እንደምናችሁ። እንኳን በሰላም ወደ ዩቲዩብ ኦንላይን ትምህርት የፊዚክስ ትምህርት በሰላም መጣችሁ። ዛሬ ምን ማማሩ ከባለፈው ሌሰናችን የቀጠለው 10ኛው ሌሰናችን ይሆናል። ትምህርቱን የሚሰጣችሁ ኢንጂነር ሰለሞን ባላለው። ትምህርቱ ሳቢና ማራኪ እንዲሆን በጥሞና እንድትከታተሉና ማስታወሻ መያዝ እንዳለባችሁ አሳስባለሁ። ዛሬ የምንማማርበት ርዕስ የሚሆነው 10ኛው ሌሰናችን ዩኒፎርምሊ አክሰለሬትድ ሞሽን ምንድን ነው የሚለውን እንማራለን። ከዛ ዩኒፎርም ሞሽን ምንድን ነው የሚለውን እንማርና እንዲሁም በመጨረሻ ግራፊካል ዲስክሪፕሽን ኦፍ ዩኒፎርም ሞሽንን እንመለከታለን ማለት ነው። ኦኬ ሶ ስለዚህ በቀጥታ ወደ ዛሬው ትምህርት አልፋለሁ። ስለዚህ ትምህርቱን በጥሞና እንድትከታተሉ አሳስባለሁ ማለት ነው። ሶ ዳሬ የምንማማርበት ርዕስ የሚሆነው 10ኛው ሌሰናችን ይሆናል። ሌሰን 10 10ኛው ሌሰን እንማማራለን ማለት ነው። ኦኬ ሶ በዚህ ሌሰን ስር የምንማማረው ቀደም እንዳልኳችሁ ዩኒፎርምሊ አክሰለሬትድ ሞሽንን ይሆናል ማለት ነው። So uniformly accelerated motion ይሆናል ማለት ነው። Uniformly accelerated motion በዚህ መልኩ አብሬት ማድረግ እንችላለን። UAM በሚለው uniformly accelerated motion እንደማለት ነው ማለት ነው። ኦኬ ሶ መጀመሪያ ምን ማለት ነው uniformly accelerated motion ስንል ከስሙ እንደምንረዳው uniformly accelerated motion ማለት የሞሽን አይነት ሲሆን acceleration value ምን የሆነ ማለት ነው uniform የሆነ ማለት ነው ወይም constant acceleration ያለው ማለት ነው። ስለዚህ definition የመስማማ ሐሳባችን ሲሆን ስለዚህ የምንስማማበት ሐሳብ ምንድነው? It is a motion of an object is a motion of an object at uniform or constant at uniform or constant acceleration throughout the motion. Okay, so uniformly accelerated motion ማለት እዚህ ጋር ተማሪዎች ምንድነው በደንብ መረዳት ያለብን የሞሽን አይነት ሲሆን ይሄ ሞሽን ሲሰራ ሙሉ በሙሉ የምንም የአክሰለሬሽን ለውጥ የማይታይበት የእንቅስቃሴ አይነትን ነው uniformly accelerated motion የምንለው ማለት ነው። so ይህ ማለት ምንድነው እዚህ ጋር መገንዘብ ያለብን የሞሽኑ አክሰለሬሽን የተባለው ኳንቲቲ ምንድነው ማለት ነው? ኮንስታንት ነው ማለት ነው። ኮንስታንት አክሰለሬሽን አለ ወይም ደግሞ ዩኒፎርም ነው ማለት ነው። ዩኒፎርም አክሰለሬሽን ነው ማለት ነው። ሶ በዚህ መልኩ ዩኒፎርምሊ አክሰለሬትድ ሞሽንን መረዳት እንችላለን ማለት ነው። ነገር ግን እዚህ ጋር ምንድነው መረዳት ያለብን ተማሪዎች እዚህ ጋር በደንብ መረዳት ያለብን the acceleration of the motion does not change የሚለውን በደንብ አጥብቀን መረዳት መቻል አለብን ማለት ነው። but ለዚህ አይነት motion ለuniformly accelerated motion the velocity of the motion changes in equal time interval without changing its direction. velocity ስንመለከተው የእንቅስቃሴው ያለው velocity በconstant value in equal value ማለት ነው
እኩል ሆኖ በተለያየ ታይም ኢንተርቫል ውስጥ ያለው የቬሎሲቲ በኮንስታንት ቫልዩ ሆኖ ይጨምራል። ያ ማለት አክሰለሬሽኑ ኮንስታንት ይሆናል ማለት ነው። ሶ ዚጋ መረዳት አለብን ቬሎሲቲ ኦፍ ዘ ሞሽን በሚለው መረዳት እንችላለን። but velocity of such a motion, the motion changes in equal time interval without changing its direction directionun sailawet maratno aqtaichan sailawet magnitudeun min marag yichilal መለወጥ ይችላል ማለት ነው። ኢን ኢኳል ታይም ኢንተርቫል በተለያየ ታይም ኢንተርቫል ውስጥ የሚጨምረው ቬሎሲቲ እኩል ነው ማለት ነው። ስለዚህ አክሰለሬሽን ባለፈው እንደተመለከትነው አክሰለሬሽን ማለት ቼንጅ ኢን ቬሎሲቲ ሲካፈል ለቼንጅ ኢን ታይም ነው። ስለዚህ ቬሎሲቲ በኮንስታንት ቫልዩ ኢን ኢኳል ታይም ኢንተርቫል የሚለውጥ ከሆነ ቼንጅ ኢን ቬሎሲቲ ሲካፈል ለቼንጅ ኢን ታይማችን አክሰለሬሽናችን በማንኛውም ታይም ኢንተርቫል ውስጥ እኩል ይሆናል ማለት ነው። ወይም ደግሞ ኮንስታንት ይሆናል አይለዋወጥም ማለት ነው። ሶ በዛ ምክንያት ይሄንን ሞሽን ነው ዩኒፎርምሊ አክሰለሬትድ ሞሽን የምንለው ማለት ነው። ሶ ሌላኛው እዚህ ጋር የምንረዳው ደግሞ ዲ አክሰለሬሽን ኦፍ ዲ ሞሽን ኬፕት ቱ ቢ ኮንስታንት ስሩ አውት ዘ ጆርኒ ኢን ኢች ታይም ኢንተርቫል በሚለውም መመልከት እንችላለን ማለት ነው። ሞሽኑ ተጀምሮ እስከሚያልቅ ድረስ የሞሽኑ ወይም ደግሞ የእንቅስቃሴው አክሰለሬሽን በምንም ታሪክ ወይም በምንም ታምር አይቀያየርም። ሶ የዛ ጊዜ ዩኒፎርምሊ አክሰለሬትድ ሞሽን ነው በሚለው እንመለከተዋለን ማለት ነው። ሶ ዘ ቼንጅ ኢን ቬሎሲቲ ኢን ዲፈረንት ታይም ኢንተርቫል ኢዝ ዘ ሴም ኦር ኢኳል። ያ ማለት እዚህ ጋር ሌላ መረዳት አለብን ማለት ቬሎሲቲ ቼንጅ ያደርጋል ኢን ኢኳል ታይም ኢንተርቫል ስንል ምንድን ነው? The change in velocity in different time interval is the same or uniform. Okay, so bazi malku ziga uniformly accelerated motion በዚህ መልኩ ባጭሩ መረዳት እንችላለን። ሞሽኑ ተጀምሮ እስከሚያልቅ ድረስ ምንም አይነት የአክሰለሬሽን ለውጥ የለም፣ ነገር ግን የቬሎሲቲ ለውጥ አለ። ይሄ ለውጥ ግን በተለያዩ ታይም ኢንተርቫሎች ውስጥ የሚለውጠው እየጨመረ የሚሄደው ቬሎሲቲ ዘ ሴም ነው ወይም ደግሞ ዩኒፎርም ነው። ስለዚህ ለምሳሌ ከአንድ ሰከንድ ከዜሮ ሰከንድ እስከ አንድ ሰከንድ እስከሚፈጅበት ድረስ የቬሎሲቲው ያለው ለምሳሌ 2 ሜትር ፐር ሰከንድ ከሆነ ከዛ በኋላ ከአንድ ሰከንድ ወደ ሁለተኛው ሰከንድ በሚሄድበት ጊዜ ማለት ነው። አንድ ሰከንድ ነው ልዩነቱ። እዚህ ጋር መጨመር ያለበት ስንት ነው? ሁለት ነው። ስለዚህ ቬሎሲቲው ምን ይሆናል ማለት ነው? 4 ይሆናል ማለት ነው። 4 ሜትር ፐር ሰከንድ ይሆናል። ከሁለተኛው ወደ ሶስተኛው ሰከንድም ሲሄድ በሚያልፍበት ጊዜ ሞሽኑ እንቅስቃሴ በሚሰራበት ጊዜ ቬሎሲቲው በሁለቶቹ ታይም ኢንተርቫሎች ጨምሮ መገኘት መቻል አለበት። ስንት ይሆናል ማለት ነው? 6 ሜትር ፐር ሰከንድ ይሆናል ማለት ነው። ስለዚህ በእያንዳንዱ የጨመረው ምንድነው? ዩኒፎርም ነው። እዚህ ጋርም ሁለት ነው ያለው፣
አራት ሲል ሁለት ጨምሯል፣ ስድስት ሲል ሁለት ጨምሯል። ታይም ኢንተርቫሉ ከዜሮ አንድ አንድ ነው ሄደው፣ ከአንድ ወደ ሁለት አንድ ጨምሯል፣ ከሁለት ወደ ሶስት አንድ ጨምሯል። ስለዚህ በእኩል በሆነ ዩኒፎርም በሆነ አጨማመር እየጨመረ የሚሄድ ከሆነ አክሰለሬሽናችን ምን ይሆናል ማለት ነው? ኮንስታንት ይሆናል ማለት ነው። ለምሳሌ አክሰለሬሽን ማለት እዚህ ጋር እንደተመለከትነው ለምሳሌ ከዜሮ እስከ አንድ ሰከንድ አክሰለሬሽን ማለት ቬሎሲቲ ሲካፈል ለታይም ቴክን ነው። ስለዚህ ታይም ቴክናችን እዚህ ጋር አንድ ሰከንድ ነው። ከአንድ ላይ ዜሮ አንድ ይመጣል። ስለዚህ ቬሎሲቲ ሁለት ነው። ሁለት ሲካፈል አንድ ሁለት ሜትር ፐር ሰከንድ ስኩዌር። ከአንድ እስከ ሁለት ሰከንድ አክሰለሬሽን ስንፈልግ ቬሎሲቲያችን አራት ነው። የጨመረው ስንት ነው? ሁለት። እዚህ ጋር ሲጨመረው ስንት ነው? አንድ። ስለዚህ ሁለት ሲካፈል አንድ ሁለት ሜትር ፐር ሰከንድ ስኩዌር። እዚህ ጋም ከሁለት ወደ ሶስት ሲሄድ ታይሙ የጨመረው አንድ ነው። ከአራት ወደ ስድስት ሲሄድ ሁለት ነው የጨመረው። ሁለት ሲካፈል አንድ ሁለት። ስለዚህ ሁለት ሜትር ፐር ሰከንድ ስኩዌር። በእያንዳንዱ ታይም ኢንተርቫል ያለን አክሰለሬሽን ምን ሆነ ማለት ነው? ኮንስታንት ሆነ። ሶ ሰች ኤሞሽን ኢዝ ኖውን ባይ ዩኒፎርምሊ አክሰለሬትድ ሞሽን እንለዋለን ማለት ነው። ኦኬ ሶ ዩኒፎርምሊ አክሰለሬትድ ሞሽንን በዚህ መልኩ እንረዳለን ማለት ነው። በዚህ መልኩ እንረዳለን። ኦኬ ሶ ሌላኛው የምንማማርበት መንገድ ደግሞ ዩኒፎርም ሞሽንን ይሆናል ማለት ነው። ዩኒፎርም ሞሽንን እንማማራለን አሁን እዚህ ጋር። ሶ ዩኒፎርም ሞሽን ከዩኒፎርምሊ አክሰለሬትድ ሞሽን ምንድን ነው የሚለያቸው፣ እንዴት ዲፋይን እናደርገዋለን፣ እንዴት እንረዳዋለን የሚለውን በደንብ እንመለከታለን። ሶ ዩኒፎርም ሞሽን ዩኒፎርም ሞሽን ኦኬ ሶ ዩኒፎርም ሞሽን ስንል እንደ ዩኒፎርምሊ አክሰለሬትድ ሞሽን የእንቅስቃሴ አይነት ነው። ይሄ እንቅስቃሴ አይነት ከስሙ እንደምንረዳው ደግሞ ዩኒፎርም የሆነ ስቲዲ የሆነ ወይ ደግሞ ቬሎሲቲውን ኮንስታንት አድርጎ ሳይለዋውጥ የሚሰራ ሞሽን ወይም ደግሞ የሚደረግ እንቅስቃሴ ነው። ሶ እንደ መግባቢያ ሀሳብ የምንወስደው ዩኒፎርም ሞሽንን የምንወስደው ኢት ኢዝ ኤ ሞሽን ኢዝ a motion done by an object at uniform or constant or ስቲዲ ማለት እንችላለን። ቬሎሲቲ አት ኮንስታንት ቬሎሲቲ ኢን ኤ ስትሬት ላይን ኦር ፓስ። ሶ ምንድነው እዚህ ጋር የምንረዳው ብንል፣ እዚህ ጋር መረዳት ያለብን የእንቅስቃሴው ቬሎሲቲ ሁል ጊዜ ምንድነው ማለት ነው ዩኒፎርም ወይም ደግሞ ኮንስታንት ነው። ዩኒፎርም ወይም ደግሞ ኮንስታንት ነው። ሶ ቀጥታ መንገድ የአቅጣጫ ለውጥ ሳይኖር ቬሎሲቲውን ሳይጨምር ሳይቀንስ ኮንስታንት አድርጎ የሚሰራ ኢን ኤ ስትሬት ላይን የሚሰራ እንቅስቃሴ ምን ይባላል? ስፔሲፊካሊ ዩኒፎርም ሞሽን። ሶ ዩኒፎርም ሞሽንን አብሪቬት ማድረግ እንችላለን፣ ዩኤም በሚለው ማስቀመጥ እንችላለን፣ ዩኒፎርም ሞሽን ለማለት ነው። ስለዚህ ቬሎሲቲው ኮንስታንት ነው ማለት እዚህ ጋር ተማሪዎች መረዳት ያለብን ቬሎሲቲ ኮንስታንት ማለት ሌላኛው ነጥብ ምንድን ነው እዚህ ጋር መረዳት ያለብን ዴር ኢዝ ኖ ቫሪሽን of velocity and there is no variation of path. ምንም አይነት የመንገድ ለውጥ የለም፣ የዳይሬክሽን ለውጥ የለም፣ የቬሎሲቲም ለውጥ የለም። variation of velocity so ይህ ማለት ደግሞ እዚህ ጋር ስንረዳው ኢኒሻል ቬሎሲቲ የእንቅስቃሴው እና
final velocity የእንቅስቃሴው ምንድነው ማለት ነው equal ናቸው ማለት ነው so ይሄ ምን ይሰጣል ማለት ነው change in velocity አለ ወይ ነው ጥያቄው change in velocity ይኖራል change in velocity ምክንያቱም እንዴት ነው የሚገኘው የfinal velocity ሲቀነስ የinitial velocity ነው ነገር ግን ሁለቱቹ quantityዎች initial እና final velocity እኩል ስለሆኑ ምን ማድረግ እንችላለን final velocity ሲቀነስ initial velocity ከማጋር እኩል ነው ከfinal velocity ጋር ስለዚህ በዚህ መተካት ይችላል ማለት ነው ስለዚህ ይሄ ምን ይመጣል ውጤቱ 0 መምጣት ይችላል or እዚጋ initial velocity ሲቀነስ initial velocity is equal to 0 ማለት እንችላለን therefore ለዚህ motion ስለ accelerationን እናውራ ብንል the acceleration of this motion is always ማለት እንችላለን always b0 0 acceleration የለው ምን ማለት ነው እዚህ ጋር ካላይ እንደተመለከት ነው acceleration ማለት እዚህ ጋር acceleration ማለት the time rate of change of velocity or the change in velocity per unit time change in velocity ሲካፈል ለ change in time good ስለዚህ change in velocity ላይ ምን አግኝተናል change in velocity 0 ነው ብለናል 0 ሲካፈል ለ change in time ይሄም ቁጥር በሂሳብ ህግ መሰረት 0 ሲካፈል ለማንኛውም 0 ያልሆነ ቁጥር ሁሉ ጊዜ የሚሰጠን ምንድነው 0 ይሰጠናል ስለዚህ acceleration of uniform motion ምን ሆነ ማለት ነው 0 ነው ሁሉ ጊዜ 0 ነው velocity of uniform motion ሁሉ ጊዜ ምንድነው constant ነው ሁሉ ጊዜ constant so the uniform motion no need of changing direction that means ዚጋ መረዳት ያለብን ዚጋ ማወቅ ያለብን ምንድነው the motion does not change its direction or the motion this motion uniform motion the motion ያ ማለት ማን ነው uniform motionው ማለት ነው the motion is always done in a straight path or straight line ሁሉ ጊዜ that means ምን ማለት ነው ምንም አይነት ያቅጣጫ ለውጥ የለም ማለት ነው there is no change in direction ያቅጣጫ ለውጥ የለም so motionu ወደ አንድ አቅጣጫ ከሄደ ያንን አቅጣጫ ሳይለውጥ motionu ተሰርቶ ያልቃል ማለት ነው ለምሳሌ motionu ወደ ሰሜን የሚሄድ ከሆነ በconstant velocity ሳይለውጥ እዚ acceleration 0 አድርጎ ቀጥ ባለ ወደዛ ወደ ሰሜን ይሄዳል ማለት ነው to the right ይሄደ ከሆነ to the right ይሄዳል at constant velocity ስለዚህ የምንም አይነት ያቅጣጫ ለውጥ ሳይኖር velocity constant አድርጎ የሚሰራ motionን uniform motion በሚለው እንመለከተዋለን ማለት ነው ኦኬ so ይሄንን uniform motion graphically described ማድረግ እንችላለን graphically describe ማድረግ እንችላለን so this motion could be described graphically ምን ማለት ነው ላይ የተመለከተናቸውን ኳንቲቲዎች እነማንን እነዚህን ነገሮች ማለት ነው እነዚህን ነገሮች velocity of the motion is constant አይደል acceleration of the motion is zero የሚሉትን እነዚህን ሁለቶቹን እውነታዎች
ግራፊካሊ ማሳየት እንችላለን ወይም ደግሞ ዲስክራይብ ማድረግ መግለጽ ማብራራት እንችላለን ማለት ነው። ሶ የመጀመሪያው ግራፊካል ዲስክሪፕሽናችን የሚሆነው ገለጻችን የሚሆነው ዲስታንስ ታይም ግራፉ ዲስታንስ ታይም ግራፍ ሞሽኑ የተጓዘው ዲስታንስ አለ ከዛ ያን ዲስታንስ ከቨር ሲያደርግ የፈጀበት ታይም አለ ስለዚህ ዲስታንስ ቨርሰስ ታይም ግራፍ ወይም ደግሞ ዲስታንስ አጌንስት ታይም ግራፍ ምን አይነት ይመስላል ነገር ግን እዚህ ጋር መረዳት ያለብን እውነታው ምንድነው the distance covered by the motion which is the uniform motion ማለት ነው is proportional to the time taken ያ ማለት ምንድነው in uniform motion ነው in uniform motion distance traveled is proportional to time taken okay time taken ምን ማለት ነው እዚህ ጋር in uniform motion ምን እንረዳለን ሞሽኑ ይከቨር የሚያደርገው ዲስታንስ አለ ያንን ዲስታንስ ለመጨረስ የሚፈጅበት ታይም አለ ጊዜ ስለዚህ ሁሉ ጊዜ ዲስታንስ በጨመረ ቁጥር ታይሙም ይጨምራል ዳይሬክትሊ ፕሮፖርሽናል ናቸው ያ ማለት ምን ማለት ነው ዲስታንስ ትራቨልድ ኢዝ ዳይሬክትሊ ፕሮፖርሽናል ቱ ታይም ቴከን ግልጽ ነው ስለዚህ ታይሙ ሲጨምር ዲስታንስ ሞሽኑ የሚጓዘው ዲስታንስ እየጨመረ ይሄዳል በዛ መልኩ ታይሙ ሾርት ከሆነ በጣም አጭር ጊዜ ከሆነ የተጓዘው ዲስታንስ ትንሽ ይሆናል ማለት ነው ሶ ይሄንን እውነታ መጀመሪያ ማወቅ አለብን and the distance against to the time graph of this motion this uniform motion ማለት እንችላለን is a straight line that can pass through the origin ማለት ነው therefore እዚህ ጋር የምንመለከተው ምንድነው ከላይ የተመለከተው ሐሳብ ታይሙ ሲጨምር ዲስታንሱም የሚጨምር ከሆነ ዲስታንስ ታይም ግራፉ ምን አይነት ይሆናል ማለት ነው a straight line graph ይሆናል ማለት ነው ማንንም የሚነካ ግን 00 ኦሪጅንንም የሚነካ ስለዚህ the distance versus time graph of uniform motion this motion is a straight line sloping upward through the origin that can pass through the origin originun yeminaka straight line no gen slopeu wedelay iyechemmer yemihed aynet graph no malatno man distance time graph of uniform motion distance time graph of uniform motion ስለዚ በግራፍ መልክ سنናስቀምጠው ምንን ይመስላል ብንል vertically ማናለን ማለት ነው distance አለን ይሄ distance በሜትር ነው የሚቀመጠው horizontally ደግሞ ማንን ነው እናስቀምጠው time axis እናስቀምጣለን time ደግሞ በምንድን ነው የሚሰጠው የሚቀመጠው በሰከንድ ስለዚህ x axis ላይ ታይምን እናስቀምጣለን ታይም ቫልዩን y axis ላይ ደግሞ ማን እናስቀምጣለን ዲስታንስን የዛ ጊዜ ዲስታንስ ታይም ግራፍ ይሆናል ይባላል ማለት ነው ሶ ታይም ኢንዲፔንደንት ቫሪያብል ነው
distance demo dependent variable no selezi independent ochin hulli gize be x axis la naskemtallen dependent variable ochin degmo be y axis la naskemtallen so bezza malku ihenen agreement nedna graph distance time graph of uniform motion mani masalan malatno ya malat yizi aynat graph linoro ichilal malatno indezi aynat graph no menagegna straight line sloping upward menlo ya malat izi ga sinmelekato ichi point allechin binil ichi point ya raswa time allat t1 ya raswa distance s1 allat ሌላኛው እቺኛው ፖይንት ሁለተኛው ፖይንት ደግሞ ምን አላት ሌላ ሁለተኛ ታይም አላት ቲ2 እዚ ጋም ደግሞ ሪስፔክቲቭ የሆነ ዲስታንስ የራሱ አለው እዚ መጨረሻው ፖይንቷንም بنመለከት የራሱ ታይም t3 ያለው እዚ ዲስፕሌስመንት አክሲስ ላይ ወይም ዲስታንስ አክሲስ ላይም سنመለከተው የራሱ ሌላ ዲስታንስ s3 ያለው ሶ ሄ ኦሪጂን ነው 0 0 ምንለው ስለዚህ ሁሉ ግዜ 00ን ሊያልፍ ይችላል ከ00 ም ሌላ ዲስፕሌስመንት አክሲስ ላይ ተነስተ የሚሰራ ላይን ስትሪት ላይን ስሎፒንግ አፕዋርድ ከሆነ ምንድነው ማለት ነው ዩኒፎርም ሞሽን ነው ማለት ነው ሶ ይሄ ግራፍ ልክ ግራፉ ከ00 የሚነሳ ከሆነ ነው ከ00 የሚነሳ ከሆነ ዩኒፎርም ሞሽን ነው ዩኒፎርም ሞሽን እንለዋለን ከዛ ዩኒፎርም ሞሽን ሆኖ ግን ሞሽኑ የጀመረው ከየት ነው from rest ነው ማለት ነው so እዚህ ጋር የሚያሳየን ምንድነው the motion starts from rest that means initial speed ወይም velocity ምንድነው ማለት ነው 0 ነው ነገር ግን ሞሽኑ ከ00 ሞሽኑ ከ00 ያልተነሳ ከሆነ ኢኒሻል ቬሎሲቲ ቫልዩ የሚነሳ ከሆነ ግራፋችንን እንደዚህ አይነት ግራፍ እናገኝ እንችላለን ነው ታይም አለን ይሄኛው ደግሞ ዲስታንስ አለን የዚህ አይነት ግራፍ እናገኝ እንችላለን ራይት ስለዚህ የዚህ አይነት ግራፍ እናገኝ እንችላለን ማለት ነው ከዲስፕሌስመንት አክሲስ ላይ ሊነሳ ይችላል so look yezanat kayen mindinno kazine yejemaro motionu zigana yarefaw selezi yezanat graph minnagegne kohona mindinno minlo motionu does not start from rest kohona non zero initial velocity na yetenasaw malatno he t1 biyon he t2 biyon he rasu yone s1 አለን ይሄኛው ደግሞ s2 ነው እቺኛው ደግሞ s3 ያለችን ስለዚህ ልክ የዛይነት ግራፍ ምናገኘ ከሆነ የዛይነት ግራፍ ምናገኘ ከሆነ ከ00 ከኦሪጂን ያልተነሳ ከሆነ the motion has a non-zero initial velocity or initial speed zero አልሆነ initial velocity አለው ማለት ነው so በዚህ መልኩ understand ማድረግ ነው አሁን ሌላኛው ትልቁ ነጥብ መረዳት ያለብን ምንድነው ተማሪዎች ከdistance time graph of uniform motion ላይ ምን ነገሮችን መመልከት እንችላለን slope ምን ይወክላል ነው ስለዚህ እዚህ ጋር notationአችንን ማሰብ እንችላለን notation note that የመጀመሪያው ምንድነው ኖቴሽናችን slope of this graph slope value of distance time graph of uniform motion represent what speed of the motion represent speed of the motion የሞሽኑን የእንቅስቃሴውን ምን ይወክላል ስፒድ ይወክላል ማ slope value የማን ግራፍ distance
against time graph of uniform motion slope value ሁሉ ጊዜ ማንን ነው የሚወክለው speed ነው ይወክላል የሞሽኑን የንቅስቃሴውን speed ያ ማለት እዚህ ጋር መረዳት ያለብን ተማሪዎች ምንድነው slope of the graph of uniform motion distance against time graph ምን ይወክላል speed ይወክላል ነው is equal to speed ስለዚህ slope ማንን ይሰጠናል ማለት ነው speedን ይሰጠናል v value ይሰጠናል so በዚህ መልኩ understand ማድረግ ነው so slopeን እንዴት ነው የምንፈልገው slopeን ስንፈልግ slope of the graph ስንፈልግ a vertical increase እንምለው አለ ሲካፈል horizontal increase ለምሳሌ ላይኛው ግራፋችን ላይ vertical increaseአችን የመጀመሪያው ግራፍ ላይ ከ00 የሚነሳው ቨርቲካሊ ግራፉ ምን ያህል ብድግ ብሏል ስንል ከ00 ተነስተን ወደ ላይ ስንመለከተው ያረፈበትን ማለት ነው ይሄኛው ከዚህ ተነሳ እዚህ ላይ ነው ኢንድ አፕ ያደረገው የጨረሰው ስለዚህ እቺ ፖይንት ወደ ላይ ምን ያህል ተነስተታለች ከዚህኛው ከ0 እስከ S3 ተነስተዋል ማለት ነው ስለዚህ ይሄኛውን ነው ምንም እንለው እዚህ ጋር መረዳት ያለብን ይሄኛውን ከዚህ እስከዚህ ድረስ ያለው ምን ይባላል vertical increase ይባላል ያ ማለት ደግሞ change in s ማለት ነው የዲስታንስ ለውጥ ማለት ነው ከዚህ እስከዚህ ድረስ ያለው ደግሞ horizontal increase ይባላል ስለዚህ እዚህ ጋር vertical increaseአችን ማነው changing s ነው horizontal increaseአችን ደግሞ ማነው እቺ ማን ትባላለች changing t እንላታለን የtime change ስለዚህ changing t ስለዚህ distance over time changing s over changing t ምንድነው ብለናል which is speed ስለዚህ ይሄ ማለት ምን ማለት ነው speed ነው ማለት ነው ስለዚህ distance over time የሚለውን መመልከት ይችላል ማለት ነው ስለዚህ slope value ማንን ይወክላል speedን ይወክላል so በዚህ መልኩ መረዳት እንችላለን ሁለተኛው ነጥባችን ደግሞ speed time graph ነው speed time graph of uniform motion ሁለተኛው discussion pointአችን speed time graph speed time graph of what uniform motion okay speed time graph of uniform motion ስንል uniform motion እንደምናቀው ምን ብለናል ቀደም የሞሽን አይነት የእንቅስቃሴ አይነት ነው እንቅስቃሴው የሚሰራው ደግሞ ለተለያዩ time tokenዎች velocityውን constant አድርጎ ወይም ደግሞ speedውን constant አድርጎ ወደ አንድ አቅጣጫ ብቻ የሚሰራ እንቅስቃሴ ነው ስለዚህ እዚህ ጋር መገንዘብ ያለብን ምንድነው ታዲያ speed of the motion ምንድነው ማለት ነው speed of the motion is unchanged or constant is constant for different time values for different time values okay ስለዚህ የተለያየ time በሚኖርበት ጊዜ speed constant ከሆነ speed versus time graph-ው ምን አይነት graph ይሆናል ነው so the speed time graph of this motion ምን አይነት ነው ማለት ነው horizontal graph ነው የምናገኘው ማለት ነው so the graph of this motion the graph of this motion is a horizontal line horizontal ነው ማለት ነው ያ ማለት ለምሳሌ እዚህ ጋር ምን ብለናል
ፋክቱ እውነታው ምንድን ነው? ስፒዱ ምንድን ነው? ወይም ቬሎሲቲ ምንድን ነው? ኮንስታንት ነው። ኮንስታንት አይለዋወጥም። ፎር ዲፈረንት ታይም ቴክን ኮንስታንት ኢን ኤ ስትሬት ላይን ኢን ኤ ስትሬት ላይን ፎር ዲፈረንት ታይም ቴክን። ሶ ግራፉ ምን ይመስላል ስንል ግራፋችንም ይመስለው በዋይ አክሲስ ላይ የምናስቀምጠው ማንን ይሆናል ማለት ነው? ስፒድን ይሆናል። ስፒድ ደግሞ ሜትር ፐር ሰከንድ ነው። ወደ ኤክስ አክሲስ ላይ የምናስቀምጠው ደግሞ ማንን ነው? ታይምን ነው። ታይም ደግሞ በሰከንድ ነው የሚቀመጠው። ስለዚህ እዚህ ጋር የምንመለከተው ነገር ምንድን ነው? ለተለያዩ ታይም ቴክኖች ዜሮ አለን። ለምሳሌ ቲዋን አለን፣ ቲቱ አለን፣ ደን እዚህ ጋር ቲ ስሪ ቢኖረን ለእነዚህ ሶስት የተለያዩ ታይሞች ሁል ጊዜ አት ቲዋን ላይ የሚኖረን ቫሊዩ ማን ስፒድ ቪ አለን። አት ቲቱ ላይም የሚኖረን ስፒድ ማን ነው? ራሱ ቪ ነው፣ አይለዋወጥም። አቲ ስሪ ላይም የሚኖረን ስፒድ ራሱ ማን ነው? ቪ ነው። ስለዚህ ስፒድ ምንድን ነው ሆነ ማለት ነው? ኮንስታንት ነው። ሶ ግራፉ እነዚህ ሶስቶቹን ነጥቦች ስናገናኛቸው ምን አይነት ግራፍ ሆነ ማለት ነው? ስትሬት ላይን በት ኢት ኢዝ ሆሪዞንታል የሚለውን እንመለከታለን ማለት ነው። ሶ ዲስ ኢዝ ዘ ግራፍ። ግራፍ የምንለው ይሄኛው ነው። ዲስ ኢዝ ዘ ግራፍ ኦር ዘ ከርቭ ማለት በሚለው መረዳት እንችላለን። ኦኬ ሶ አሁን ሌላው እዚህ ጋር መገንዘብ ያለብን ደግሞ ምንድን ነው? ከዚህ ግራፍ ስፒድ ቨርሰስ ታይም ግራፍ ላይ ምን እንመለከታለን ነው፣ ምን ማግኘት እንችላለን? ኖቴሽናችን ሶ ኖት ዳት ላይ እንደተመለከት ነው ኖቴሽናችን የሚሆነው። ሁለት ነገሮችን መመልከት እንችላለን። የመጀመሪያው ኤሪያ አንደር ደ ግራፍ፣ ኤሪያ አንደር ደ ግራፍ፣ ከግራፉ በታች ያለው ኤሪያ ሪፕሬዘንት ዲስታንስ ትራቨልድ ባይ ደ ሞሽን፣ በእንቅስቃሴው የተጓዘውን ዲስታንስ ወይም ደግሞ ከቨር የተደረገውን ዲስታንስ የሚወክልልን ለስፒድ ቨርሰስ ታይም ግራፍ ማን ነው ማለት ነው? ኤሪያ ቫሊዩ ነው ማለት ነው። ሶ ኤሪያ ቫሊዩ ስንል እዚህ ሼድድ ሪጅኑን መፈለግ ነው ማለት ነው። እዚህ ጋር ሼድድ ሪጅን ማለት ይሄኛው ማለት ነው። ስለዚህ ይሄ ሼድድ ሪጅኑ ጠቅላላ ከዚህ ከግራፉ በታች ያለውን ስንፈልገው ይሄኛው ሌንግዝ ሲባዛ ይሄኛው ሌንግዝ ይሆናል ማለት ነው። ሶ ሆሪዞንታል ሌንግዙ በምንድን ነው የተሰጠን? ዳይሜንሽኑ በሰከንድ። ቨርቲካል ይሄኛው ዳይሜንሽኑ ደግሞ የዚህ ኤሪያ ማን ነው? ሜትር ፐር ሰከንድ። ስለዚህ ሰከንድ ሲባዛ ሜትር ፐር ሰከንድ፣ ሰከንድ በሰከንድ ይጠፋና ሜትር ይቀራል። ስለዚህ ኤሪያ የሰጠን ቫሊዩ ካልኩሌት ስናደርግ የኤሪያው ዩኒት ግን ምንድን ነው የሰጠን? ሜትር ነው። ስለዚህ ሜትር ደግሞ ምንድን ነው የሚወክልልን? ዲስታንስ ወይም ደግሞ ሌንግዝ ነው። ስለዚህ ይሄ ሌንግዝ ማንን ይወክላል ማለት ነው? ዲስታንስ ትራቨልድ ባይ ደ ሞሽን የሚለውን እንረዳለን። ሶ እዚህ ጋር መመልከት ያለብን ተማሪዎች ምንድን ነው ማለት ነው? ኤሪያ ሪፕሬዘንት ኤሪያ ኢዝ ኢኳል ቱ ዲስታንስ ኤስን ይወክላል ማለት ነው። ሰው በዚህ መልኩ አንደርስታንድ ማድረግ ነው። ሁለተኛው ነጥባችን ሊሆን የሚችለው ደግሞ የምንመለከተው ሁለተኛው ኖቴሽናችን ምንድን ነው? the slope of the graph የማ ግራፍ
speed time graph. The slope of the graph represent acceleration of the motion. Yinkasakasyon acceleration yuakalal. Yamalet mendeno slope kdim in the tabavano. Slope malet vertical increase si kafel le horizontal increase malet no. So let's see vertical increase bemdenet setan speed time graphu bemeter per second. He vertical increase unit no. Ye speed unit malet no. Horizontal increase like degmo time net tak ammeto ye time degmo unit man no second no. So let's see meter per second si kafel le second mini setanal malet no. Meter per second square. So let's see meter per second square degmo ye acceleration unit sila hone. So let's see slope yaman slope ye speed time graph slope mini wakilan malet no. Acceleration setanal malet no. Accelerationen yuwakkilal malet no. So bezim alku hulettochun netwoch meredat maawq itabekbnal malet no. So nezin tekatemeleketin inde example yemikatalutin netwoch mayet nichilallen. So example inmelket si examples the z graph motion allen ihe motion degmo graphically describe tedergwal so tiyaqew mindinna milo the motion of the car is described graphically. As shown below. Then the question is, find the speed. Find the speed. By the speed of the motion in the entire time taken. So a graph እዚህ ጋር እንደምንመለከተው ይሄንን ይመስላል የሚተጠን graph displacement axis አለ distance axis time axis አለ this is time and this one is distance and they are in meter and in second respectively so this is the graph. It looks like this one. So the graph is this one. Hulet second allen, aras second allen, siddis second allen, ziga me allun, distance uchachin allen. So distance uchachin, division achin ammist allen, asir allen, asram mist allen. So let's see, mindinut yekyo, find the speed of the motion. Motion u describe tedergo be graph malikno. Selezi ihi graph degmo miyasayyo mindinno uniform motion no. Selezi indet no speedun minfelgo no. Speed of the speed of the motion is determined
from the slope, from the slope value of the graph. ስለዚህ የግራፉን ስሎፕ ፈለግን ማለት የሞሽኑን የእንቅስቃሴውን ስፒድ ፈለግን ማለት ነው። ስለዚህ ስፒድ ማለት v is equal to ስሎፕ ማለት ነው። so ስሎፕ ማለት ደግሞ vertical increase ሲካፈል ለhorizontal increase። ስለዚህ vertical እና horizontal increase አችንን የሚሰጠንን ግራፍ ማንበብ ነው። ስለዚህ vertical increase ለኢንታየር ጆርኒ ስለሆነ ለኢንታየር ታይም ቴክን ስለሆነ ከ 0 እስከ 6 ሰከንድ ነው። ስለዚህ vertical increase-ችን ማን ነው የሚያነበው? ወደ displacement axis ላይ end point-ዋ የግራፋችን እቺናት። vertical increase ስናነብ መጀመሪያ ከend graph-ችን ነው የምንመለከተው። ስለዚህ ከend point-ው ስናነብ 15 ሜትር ነው ማለት ነው። ይሄ በሜትር ነው፣ ይሄኛ ደግሞ በሰከንድ ነው። ስለዚህ 15 ሜትር አለን። ሲቀነስ የግራፋችን መነሻ ነጥብ ደግሞ ማናት? 0። ስለዚህ 0 ሜትር አለ። 0 ሲካፈል ሆሪዞንታል ኢንክሪዛችን ደግሞ ኢንድ ፖይንቱ የግራፋችን ስንት ላይ ነው የሚያነበው? ወደ ታይም አክሲስ መተን 6 ሰከንድ። 6 ሰከንድ ያነባል። ስለዚህ 6 ሰከንድ ሲቀነስ ኢኒሻል ፖይንቱ የግራፉ 0 ሰከንድ። ስለዚህ 0 ከዛ ቨርቲካል እና ሆሪዞንታል ኢንክሪዞቻችን አወቅን ማለት ነው። ከ0 ወደ 15 ሜትር ጨምሯል ቨርቲካል ኢንክሪዙ። ሆሪዞንታል ኢንክሪዙ ደግሞ ከ0 ወደ 6 ሰከንድ ጨምሯል። ሶ ከ15 ላይ 0 15 ሜትር አለን። ሲካፈል ከ6 ላይ 0 ስንቀንስ 6 ሰከንድ አለን። ስለዚህ ስፒዳችን እዚህ ጋር ካልኩሌት እናደርግ እናካፍለው ስንት እናገኛለን ማለት ነው? 2.5 ሜትር ፐር ሰከንድ እናገኛለን። ሶ በዚህ መልኩ ምንን መስራት እንችላለን? ስፒድ ኦፍ ደ ሞሽንን ከግራፍ በመፈለግ መስራት እንችላለን ማለት ነው። ኦኬ ሶ ይሄንን ካየን ሌላኛው ኤግዛምፕላችን ደግሞ የሚሆነው ሁለተኛው ኤግዛምፕላችን ዲተርማይን ዲስታንስ ትራቨልድ ኤንድ አክሰለሬሽን ኦፍ ደ ሞሽን from the following graph from the following graph determine the distance traveled and acceleration of the motion የሞሽኑን ዲስታንስንና አክሰለሬሽንን ፈልግ ነው። ስለዚህ ግራፋችን የተሰጠን እዚህ አይነት ግራፍ ነው። ግራፋችን ይሄ ታይም ነው፣ ኢን ሰከንድ ነው። ይሄ ደግሞ ምንድነው? ስፒድ ነው። ኢን ሜትር ፐር ሰከንድ ነው የተሰጠን። ስለዚህ ግራፋችንን ስናስቀምጠው ስትሬት ላይን which is horizontal straight line ነው። እዚህ ጋር አለን፣ እዚህ ጋርም ታይሞች አሉን። 2 ሰከንድ አለን፣ እዚህ ጋር 4 ሰከንድ አለን፣ 6 ሰከንድ አለን። ስፒዳችን እዚህ ጋር ደግሞ 3 ሜትር ፐር ሰከንድ ነው። ይሄ 0 ነው። ኦኬ ስለዚህ ለዚህ ግራፍ ምን እንደፈልግ የሚለው ዲስታንስ ትራቨልድ እና አክሰለሬሽን ነው። ስለዚህ እንደ ሶሉሽን እዚህ ጋር ምን መለከተው ምንድነው? የመጀመሪያው ለምሳሌ ዲስታንስን እንፈልግ። ዲስታንስ ትራቨልድን ብንፈልግ የማንን? የእንቅስቃሴውን፣ የሞሽኑን ዲስታንስ ትራቨልድ ስንፈልግ ለስፒድ ታይም ግራፍ of uniform motion distance መፈለግ ማለት የግራፉ በታች ያለውን ኤሪያ ምን ማድረግ መፈለግ ነው? ከግራፉ በታች ያለውን ኤሪያ መፈለግ ማለት ነው። so ኤሪያ ማለት ይሄ ነው።
ስለዚህ ከግራፉ በታች ያለውን ኤሪያ ስንፈልግ ዲስታንስ ማለት ምንድነው ኤሪያ ማለት ነው ኤሪያውን የምንፈልገው ደግሞ ከግራፉ በታች ያለው ነው በታይም አክሲስ እና በግራፉ መካከለ ያለችውን ኤሪያ ስለዚህ ምን አይነት ኤሪያ ነው ሬክታንጉላር ኤሪያ ነው ከሆሪዞንታሊ ያለው ዳይሜንሽን ከ0 እስከ 6 ነው ስለዚህ ከ6 ላይ 0 ስንት ይመጣል 6 ሰከንድ ነው ይሄ ሲባዛ ከዚህ እስከዚህ 6 ነው ከዚህ እስከዚህ ደግሞ 3 አለችን መነሻው ይሄኛው 0 ነው ከ3 ላይ 0 3 ስለዚህ ሲባዛ ምን አለን 3 ሜትር per second. ኦኬ ስለዚህ ዚጋ የምንመለከተው ምንድነው 3 ሲባዛ በ6 8 ዛት ነው 18 3 ጊዜ 6 18 ይመጣል ስለዚህ የሚጠፋፋ ዩኒት አለን ማለት ነው ሰከንድ በሰከንድ ይጠፋል ማን ይቀራል ማለት ነው ሜትር ስለዚህ ዲስታንሳችን ምን ሆነ ማለት ነው 18 ሜትር ነው ማለት ነው ሶ በዚህ መልኩ ምንን ማስቀመጥ እንችላለን ዲስታንስ ትራቨልድ ኢን 6 ሰከንድ በ6 ሰከንድ ውስጥ የተጓዘው ዲስታንስ ስንት ነው 18 ሜትር ሁለተኛው እዚህ ጋር ማን ነው ሁለተኛው አክሰለሬሽን አክሰለሬሽንን ስንፈልግ ደግሞ እዚህ ጋር አክሰለሬሽንን ስንፈልግ አክሰለሬሽን ኦፍ ዘ ሞሽን ስንፈልግ የግራፉን ምንድነው የምንፈልገው ስሎፕ ስለዚህ አክሰለሬሽን ማለት ምንድነው ስሎፕ ስለዚህ ስሎፕ ማለት ደግሞ ቨርቲካል ኢንክሪዝ ሲከፈል ለሆሪዞንታል ኢንክሪዝ ቨርቲካል ኢንክሪዛችን የግራፉ መጨረሻ ፖይንት ማናት እቺኛው ናት ስንት ታነባለች 3 ቨርቲካል ወደ ቬሎሲቲ ወደ ስፒድ አክሲስ ነድ 3 ሜትር ፐር ሰከንድ ኢኒሽ የግራፉ ኢኒሻል ፖይንት ይሄ ነው ስንት ያነባል አሁንም 3 ሲቀነስ 3 ሜትር ፐር ሰከንድ ሲካፈል ሆሪዞንታል ኢንክሪዝ ምንለው የግራፉ መጨረሻ ፖይንት ይሄ ነው ወደ ታይም አክሲስ መተን የሆሪዞንታል ኢንክሪዝ ያደረገውን ስንመለከት 6 ሰከንድ አለ 6 ሰከንድ ሲቀነስ የግራፉ ኢኒሻል ፖይንት ወርታች መተን ስናነብ ስንት ነው 0 ሰከንድ 0 ስለዚህ እዚህ ጋር ከ3 ላይ 3 ስንቀነስ 0 ይመጣልናል ከ6 ላይ 0 6 ሰከንድ ይሰጠናል ሶ እዚህ ጋር ምን አገኘን ማለት ነው አክሰለሬሽናችን ስንት መጣ ማለት ነው 0 ሲካፈል ለ6 ስንት ይሰጠናል 0 ስለዚህ አክሰለሬሽናችን ስንት መጣ 0 መጣ ማለት ነው ሶ አክሰለሬሽንና ዲስታንስን ከስፒድ ታይም ግራፍ ኦፍ ዩኒፎርም ሞሽን የእንቅስቃሴውን የሞሽኑን በዚህ መልኩ ማግኘት እንችላለን ማለት ነው ኦኬ መልካም ሶ ዛሬ እነዚህ ነገሮች በደንብ አይተን ወደ ዛሬው ለሰናችን ማጠቃለያ ያደርሰናል ስለዚህ ማስታወሻ እንዳያዛችሁ እርግጠኛ ነኝ ሶ ብዙ ነጥቦችን አንስተናል እነዚህ ነጥቦች ደግሞ ከማስታወሻችሁ ድጋሚ በማየት እያጠናችሁ እንድትጠያየቁና በደንብ እንድትዘጋጁባቸው ምክሬ ነው ሶ የዛሬው ለሰነን በዚህ ጨርሳለሁ ቀጣይ ለሰን እስከምንገናኝ ድረስ ባላችሁበት ሁሉ መልካሙን እመኛለሁ መልካም ቆይታ ቻው